የተከበራችሁ ውድ ኢትዮጵያን ወገኖቼ ዛሬ በመሽት በአስቸኳይ በዚህ በፌስቡክ እና በዩቲዩብ ለመውጣት የተገደድኩት ለጠቅላይ ሚኒስትር አብይ አህመድ እና ለአማራ ክልል መንግስት አስተዳደር አስቸኳይ መልእክት ስላለኝ ነው። ይሄንን መልእክት ለጠቅላይ ሚኒስትሩ እና ለአማራ ክልል አስተዳደር በተለይም ለክቡር ጠቅላይ ሚኒስትር አብይ አህመድ እንዲደርስ ባላችሁ መስመር በሙሉ እንድትተባበሩኝ በኢትዮጵያዊነት ለምናችኋለሁ። ይህ ዛሬ እኔ ማቀርበው መልእክት ሁላችንንም ኢትዮጵያኖች የሚመለከት እንጂ አንድን ብሔረሰብ አንድን ብሔር ብቻ ወክሎ የቀረበ ዓለም ሆኑን እንደ ሰው ስለ ሰው ልናገር መሆኑን ማሳሰብ ወዳለው። ክቡር ጠቅላይ ሚኒስትር አብይ አህመድ ከትናንት ወዲያ የአሜሪካን ፕሬዝዳንት ዶናልድ ትራምፕ በሚያሳዝን እና በሚያሳፍር ሁኔታ በወገንተኝነት ከግብጻውያን ጋር ወግ ነው የኢትዮጵያን ህዝብ ጉሮሮ ለማዘጋት አይን ለማሳወር ያባይን ግድብ እንዲደበደብ proxy war የተዘዋዋሪ ጦርነት በጃዙር ጦርነት ሲያውጁብን አሜሪካን አገር ለ42 አመት እንደኖረ የዚህን አገር ዜግነት ወስዶ በውዴታ ሳይሆን ከሀገሬ ተገፍቼ ወጥቼ ይሄን መጨመር ፈልጋለሁ ማንነቴም ነፍሴም አይምሮዬም ስጋዬም አጥንቴም ኢትዮጵያዊ ነው። በፕሬዝዳንት ዶናልድ የወረደ ብልግና በመከፋት የሳቸውን ጥቃት ለመከላከል ከፍተኛ ካምፔን እንድንጀምር ሰውየው እንዳይመረጡ እቺን 12 ቀን ከምርጫው በፊት ያለችውን 12 ቀን እኔ እንደ አንድ ግለሰብ በህይወቴ ውስጥ እግዚአብሔር ከሰጠኝ ቀናት እቺ 12 ቀኗ ብቻ ይቀረኝ ቢሆን የምሰራውን ያህል 12 ቀን ብቻ እንዳለው ሰው ያህል ተሯሩጬ እኚህ ሰው እንዳይመረጡና ከጠላቶቻችን ጋር ከታሪካዊ ጠላቶቻችን ጋር ወግነው አገራችንን እንዳያጠፉ እንሰራለን ብለን ከትናንትና ወዲያ ጀምሮ ትናንትናም በአሜሪካ በአውሮፓ ያሉ ኢትዮጵያውያን ተሰባስበን በቴሌፎን በቴሌኮንፈረንስ ተመካክረን እንዴት አርገን እኚህ ሰውዬ እንዳይመረጡ ማረግ እንችላለን የሚብለውን ተነጋግረን ያቀርነውን ውጥኖች ለማስተግበር ትናንትም ለሊቱን ሙሉ ዛሬም ጧት ከሌሊት ጀምሮ አሁንም ከዚህ ቀጥሎም ደግሞ ለሊቱን በዛ ላይ እየሰራን እንገኛለን። እኚህ ሰውዬ እንዳይመረጡ የሚቻለንን እግዚአብሔር በሰጠን ጉልበት ኢትዮጵያውያን በሙሉ እንሞክራለን። ይህንንም ግቡ ለማድረስ ዋሽንግተን ዲሲ ፊታችን ሐሙስ ኦክቶበር 29
ኦክቶበር 29 ዋሽንግተን ዲሲ ውስጥ ከፍተኛ ሰላማዊ ሰልፍ ይካሄዳል። በዚህ ሰላማዊ ሰልፍ ላይ አብያተ ክርስቲያናት በአካባቢው የሚገኙ በሁለት በሶስት በአራት መቶ ማይል ከበብ ውስጥ የሚገኙ ኢትዮጵያውያን በሙሉ እንዲመጡ የኢትዮጵያ እስልምና ተከታዮች መሪዎቻቸው አንድ ላይ ከነሱም ጋር ተነጋግረናል። እነሱም የኢቫንጀሊካል ተከታዮችም ኢትዮጵያኖች በሙሉ መተን የኚህን ሰው ለአሜሪካ ብቁ አለመሆናቸውን እኚህ ሰው አፍሪካ ውስጥ ያሉ መሪ ቢሆኑ ከነ ቦካሳ ከነ ኢዲያሚን የባሱ አጸያፊ መሪ እንደሚሆኑ ይሄን ሀገር የነ ቦካሳና የነ ኢዲያሚንን ስራ ያልሰሩት እዚህ ሀገር ያለው ኢንስቲትዩሽን ስላልፈቀደላቸው እንጂ ሰውየው የዘቀጡ መሆናቸውን የምናሳይበትን መድረክ አዘጋጅተናል። ይህ በዚህ ያለ አገራችን ውስጥ ብሔርን መሰረት ያረገ ጥቃት ላለፉት 27 አመታት ሲካሄድ የነበረው በአስር እጥፍ ከዛም ቀጥሎ ደግሞ አሁን በቅርብ በመቶ እጥፍ ያደገ አማራው ላይ ያነጣጠረ በተለይም አማራው ላይ ያነጣጠረ የዘር ጥቃት እየተካሄደ ከዛሬ ነገ ይሻላል ይላል ክቡር ጠቅላይ ሚኒስትር የርሶ አስተዳደር በብዙ ውጥረት ውስጥ እየተራመደ ነው። በፈንጂ የተጠመደ መሬት ውስጥ በመጠንቀቅ እየተራመደ ነው ይላልን ምክንያት ስንሰጥ ቆይተናል። ብዙዎቻችን እኔንም ጨምሮ እየቆመጠጠን የለም ይሻሻላል ይላልን ቆይተናል። ከቀን ወደ ቀን መቆምጠጡ እየተቀየረ እየጎመዘዘን እያቅለሸለሸን ልንተፋው ጥቂት ጊዜ ነው የቀረው። አማራው ላይ የሚካሄደው ጥቃት ሲስተማቲክ የሆነ መዋቅራዊ የሆነ አማራው ላይ ያነጣጠረ የዘር ጥፋት ድርጊት መሆኑ ግልጽ ነው። ነገር ግን በሚያሳዝን ሁኔታ እዚህ ሀገር ዘረኝነት አይናቸው ላይ ፊት ለፊት እያዩ ሲስተማቲክ የሆነ ዘረኝነት የለም፣ ሲስተማቲክ የሆነ ሬሲዝም የለም፣ ሲስተሚክ የሆነ ሬሲዝም የለም፣ መዋቅራዊ የሆነ ሬሲዝም የለም እንደሚሉት ዘረኞች ኢትዮጵያ ውስጥም አንዳንዶች ህሊናቸውን የማይመረምሩ በአይናቸው በብሌናቸው እያዩ ሰው አማራ ስለሆነ ኦርቶዶክስ ክርስቲያን ስለሆነ ማህተቡን በጥስ እየተባለ እየታረደ እያዩ አማራው ብቻ አይደለም እያሉ የሚክዱ ከህሊናቸው ጋር የተጣሉ እግዚአብሔርን የማይፈሩ መሪዎችና መንጋዎች በስተዋል። ክቡር ጠቅላይ ሚኒስትር እዚህ አሜሪካን ሀገር እንደምናየው Black Lives Matter የጥቁር ነፍስ ከማንም ነፍስ አያንስም የጥቁር ነፍስ ይገደናል ብለው በአስር ሚሊዮን የሚቆጠሩ ጥቁሮችም ነጮችም ቻይኖችም ኤዥያኖችም ሜክሲካኖችም ስፓኒሾች ጠቅላላ ሲነሱ Black Lives Matter በማለት ፋንታ All Lives Matter ብሎ ያንን ለማጣጣልና ጥቁር ለብቻው በጥቁርነቱ እንዳልታረደ እንደ ባብ እንዳልተቀጠቀጠ የጥቁሮችን ትግል ለማጣጣል የሚሞከረውን ያህል ኢትዮጵያ ውስጥም አማራው በአማርነቱ ሲታረድ በአማርነቱ ሲቃጠል በተወለደበት አያቶቹ ኖረው በተቀበሩበት ምድር ይሄ ምድር ያንተ
እኩል ተካፋይ አይደለም ሲባል ቁጭ ብሎ የሚያይ መንግስት ይወክለናል ብሎ ለማለት ህሊናችን አይፈቅድልንም። ክቡር ጠቅላይ ሚኒስትር በዚህ ሰዓት እኔ እንደ አንድ ሰው የኦሮሞ ነፍስ እንደሚገደው አንድ ሰው የጋምቤላ ነፍስ እንደሚገደው አንድ ሰው በእግዚአብሔር አምሳል የተፈጠረ ሰው በሙሉ እንደሚገደው አንድ ሰው እንደ አባት እርሶም ደግሞ እንደ አባት ላናግሮት ፈልጋለሁ። ባሁኑ ግዜ ክቡር ጠቅላይ ሚኒስትር እኛ የሚገደን የአንድ ህፃን ልጅ በቀስት መርዝ በተነከረ ቀስት ተወክቶ አንጀቱ ፈሶ በሚያስቅ ሁኔታ መሞቱ ያንዳይፈጸም መታደግ 100 ሺህ ፓርኮች ከሚሰሩ ያ ይገደኛል ነኝ። ክቡር ጠቅላይ ሚኒስትር እንደ አንድ እግዚአብሔርን እንደሚፈራ ግለሰብ ቅድሚያዬ የሰው ነፍስ አንድ ነፍስ ቢድን እና አይነ ምድር እየረገጥኩኝ ወደ ቤቴ ብገባ እሱን መርጣለሁኝ። አስፋልት ላይ ያበባ የጽጌረዳ እንቡት ተደርድሮ እሱ ላይ ተራምጄ ቤቴ ከምገባ ጭቃውስ እየተንቦራጨኩኝ ቤቴ ገብቼ የአንድ ህፃን ልጅ በሰቆቃ ሳይሞት አድጎ ባይ እሱን መርጣለሁ። ዛሬ ክቡር ጠቅላይ ሚኒስትር ለጠይቆት የምወደው የአንድ መንግስት የመጀመሪያው ግዴታው የህዝቡን ሰላም ማስከበር የመኖር መብቱን ማስጠበቅ ነው። ይሄ ስለሆነ ያለውን አገርን የማሳመር ልጆች ተወልደው ቆንጆ አየር እንዲተነፍሱ የሚያረጉትን መልካም ስራ ለጊዜው ቁጭ አርገው እርጉዝ ሴቶች እርጉዝ ያማራ እናቶች ልጆቻቸውን 9 ወር ተሸክመው በሰላም እንዲወልዱ የሚደረግበትን ሁኔታ እንዲፈጥሩልን ትናንሽ ህፃን ያማራ ልጆች መርዝ በተነከረ ቀስት ተወክተው ቁጥቋጦ ውስጥ ተጥለው ሬሳቸው እንዳይነሳ ቤተሰቦች ተከልክለው በጥይት ተሳደው ተሰደው አውሬ የልጆቻቸውን ስጋ በልቶ የተረፈውን ለቃቅመው እንዲቀብሩ የሚያረጋውን ዘመን እንዲያሸጋግሩን ነው የምንፈልገው። ክቡር ጠቅላይ ሚኒስትር አንድ ቦታ ሰቆቃ ከተፈጠረ በኋላ መከላከያን ልኮ አጠፉ የተባሉትን ማሰር ግፈኞችን ማሳደድ አሁን አስተካክለናል አሁን ተረጋግቷል ማለት መብቃት አለበት። ክቡር ጠቅላይ ሚኒስትር በአገራችን ውስጥ የመከራ ቋቶች የታወቁ ናቸው። ነገ አቶ ጆዋር ኢብራሂም ወይንም ደሞ እስክንድር ጋቢሳ ተነስቶ አንድ ነገር ቢናገር
የቱ አካባቢ ያሉ ምን ሰዎች የምን ብሔር ሰዎች እንደሚታረዱ የታወቀ ነው። ሳይንቲስት አስፈልገው ይሄን ፊገር አውት ለማድረግ ይሄንን ለማወቅ የመከራ ቦታዎች የታወቁ ናቸው። ጥንቃቄ ሊደረግባቸው የሚገቡ ቦታዎች የታወቁ ናቸው። እነዛን ቦታዎች ማስጠበቅ rapid deployment force የፈጥኖ ደራሽ ኃይል አዘጋጅቶ እንደኛን ቦታዎች አይደንቲፋይ አርጎ ማስጠበቅ እና መጠበቅ ማንንም elementary strategy የሚያክሰው ሊያረግ የሚችለው ነው። ፓርክ ለመስራት ገንዘብ ካለን ይሄንን ለማድረግ ገንዘብ አለን። የገንዘብ ጉዳይ ከሆነ ለአባይ ቦንድ የሚባለው ለሌላ ለሌላ ነገር የሚባለው ይቅርና ይሄንን የሚያረጉ ኃይሎች እንዲደራጁ ገንዘብ እናዋጣለን። እኔ ዛሬ በእግዚአብሔር ፊት በህዝብ ፊት ለርሶ ለሌሎችም ለሚያዳምጡ ሰዎች ምገባው ቃል ኪዳን ተንከባክቤ ያስቀመጥኳትን እምወዳትን መኪና ሸጬ ነገ መከራ ፍዳ ለሚጠብቃቸው ሰዎች ያ መከራ ፍዳ እንዲገፋላቸው ለሚያረግ ኃይል መቋቋሚያ እሰጣለሁኝ። ከዛም በኋላ ደግሞ ካስፈለገ ለዚህ ብቻ የሚሆን ኤክስትራ ትርፍ ስራ እየሰራሁኝ ገንዘብ ድጎማ አረጋለሁኝ። አንድ ጻን ልጅ ከእንግዲህ ወዲያ ተወልዶ ለአቅመ አዳም ቢደርስ እና የኔ ህይወት ዛሬ ቢቀጭ እሱን መርጣለሁ። ክቡር ጠቅላይ ሚኒስትር እንደ አባትነቶ ጠይቆታለሁ። ዛሬ በዘር ላይ ያተኮረ ጥቃት እንዲቆም የፌደራል ኃይሎችን አዘጋጅተው የቱ ቦታ ጥቃት ላይ ሊደርስ እንደሚችል ከዛሬ ጀምሮ ታይቶ እነሱን እንዲሰማሩ እንዲያዙ ዛሬ በሚያምኑት አምላክ መስቀል ላይ ለኛ ኃጢአት ብሎ በተሰቀለው በጌታችን መድኃኒታችን ኢየሱስ ክርስቶስ ስም እማጸኖታለሁ። ሁለተኛ እርሶ የሚያዙት የጦር ኃይል ሬሳ ለመልቀም ሬሳ እራጅ ጥለው ለጅቦች ጥለው የሄዱትን ሰዎች ማሳደድ ሳይሆን ጅቦች እንደለመዱት የወደቀ ያውሬ የሞተ ከብት እንዲበሉ በእግዚአብሔር አምሳል የተፈጠረ ሰው በጅብ እንዳይበላ እንዲያረጉ የርሶ መንግስት ይሄን ማረካቃተው ከዩናይትድ ኔሽንስ ፒስ ኪፒንግ ፎርስ እንዲጠይቁ በጣም አዝናለሁ። ይሄንን ስል በጣም አዝናለሁ። ግን ይሄንን ግፊት ማረግ ስላለብን አማራው በአማራነቱ መሳደዱ መታረዱ የማይቆም ከሆነ እየቆመጠጠን ይሻሻላል ብለን ያዝነው እየጎመዘዘን ችለን ያዝነው እያቅለሸለሸን ቻል ያረግነው በዛ ልንቀጥል አንችልም። ዛሬ ክቡር ጠቅላይ ሚኒስትር በዓለም አቀፍ ደረጃ በተለይም በዚህ በኖርዝ አሜሪካ የአሜሪካው ፕሬዝዳንት ነውረኛው ዶናልድ ትራምፕን እንዳይመረጡ ለማድረግ የሚደረገውን ከፍተኛ ትግል ኮርኔት ለማድረግ እሰራለሁ።
ይሄንንም መልእክት ካቀረብኩኝ በኋላ እሱን ለመስራት ይሄዳለሁ። እኔ ካለሁበት ከሎስ አንጀለስ ማክሰኞ ከነጎዲያ ወደ ዋሽንግተን ዲሲ ይሄዳለሁ እዛ ከሚሰሩ ወገኖች ጋር አብሮ ለመስራት። ሰላማዊ ሰልፉ ሐሙስ ለት በትክክል እንዲካሄድና እቺን 12 ቀናት የኝን ሰውዬ አለመመረጥ የምናረጋግጥበት የጣላታችን ወዳጅ ከስልጣን የሚነሱበትን ቀን ለማምጣት። ይሄንን ስናረግን የህዝባችንን ሰቆቃ ረስተን እንዳልሆነ እርሶም በዛ ላይ ስንሯሯጥ በእኛ እዛ መሯሯጥ በጣም ቅር ያላቸው የአማራ ተወላጆች ለአማራ የሚቆረቆሩ አክቲቪስቶች ከፍ ዝቅ ሲያረጉን ሲያዋርዱን ሲሰድቡን እሱን ችለን እቺን 12 ቀን እስቲ ይሄን ንስራና ወደዛ እንመለሳለን ብለን እነሱም ያንን እንዲደግፉ እየገፋፋን ነው። ነገር ግን ቢሰድቡንም እውነት አላቸው፣ ቢያዋርዱንም እውነት አላቸው። ነገር ግን መታወቅ ያለበት ከዚህ ከ12 ቀን በኋላ ኖቬምበር 3 ይሄ ምርጫ የአሜሪካን ምርጫ ካለቀ በኋላ ተመልሰን ይሄ መንግስት የጠቅላይ ሚኒስትር አብይ አህመድ የርሶ መንግስት ለአማራው የቆመ ነው ወይስ አይደለም የሚለውን ጥያቄ ባንክሮ ተመልክተን እንደገና እንጠይቃለን። ይሄ መንግስት አብዲ ኢሌ ሱማሌ ውስጥ ኦሮሞዎችን ሲያርድ በብዙ መቶች የሚቆጠሩትን ሲያፈናቅል ኮማንዶ ተልኮ አንገቱን ታንቆ ይሄ አጋንንት የሚገባው ቦታ እንደገባ አማሮችንም የአማራ ህፃናቶችን እየተደጋገመ ከዘመን ወደ ዘመን በ27 ዓመት የተደረገውን እንደገና አሁንም እየተደጋገመ ሲደረግ ለዛ ማስቆሚያ የሚሆን ኃይል መፈጠር አለበት። አማራው እጁን ወደ ኋላ ታስሮ ሲታረድ ከእንግዲህ ወዲያ ቁጭ ብለን አናይም። አማራው ራሱን መጠበቅ ይችላል፣ መከላከል ይችላል። እንከላከልልሃለን ተብሎ እንዳይነቃነቅ ተደርጓል። የሚከላከልለት ከሌለ አማራው ይወቅና ለመታረድ ራሱን አንገቱን አዘጋጅቶ ይጠብቃል። ወይንም ደግሞ ከመታረዱ በፊት መታረድ ያለበትን አጋንንት ያርዳል። ክቡር ጠቅላይ ሚኒስትር እዚህ ቦታ ከመጡ ጀምሮ ከመጀመሪያ አመት ከመጀመሪያ አንድ ወር ከመጀመሪያ አንድ ሳምንት ከመጀመሪያ አንድ ሰዓት ጀምሮ የእግዚአብሔር ጣት ላያቸው ላይ ያለ እያልኩኝ የቆየው ሰው ነኝ። አሁን ግን ከህሊናዬ ጋር ለመኖር እውነቱን በአይኔ እያየው ጥያቄ መጠየቅ፣ ለጥያቄው መልስ መጠበቅ፣ መልስ ሳይገኝ ደግሞ ለጥያቄው መልስ የመልሱ እጦት መልስ እንደሆነ መገንዘብ ላይምሮዬ ይመጥናል። ክቡር ጠቅላይ ሚኒስትር መደረግ ያለበትን እንዲያረጉ ያልቻሉትን ደግሞ አልቻልኩም በዚህ ምክንያት ብለው የኛን
የዜጎቹን እግዚአብሔር ባደራ የኛን ህሉና እንዲጠብቁ የሰጠውን ኢትዮጵያን ወገኖቿን የአማራ ህፃን ልጆችን የኦሮሞ ህፃን ልጆችን የሲዳማ ህፃን ልጆችን የከምባታ ህፃን ልጆችን የሃዲያ ህፃን ልጆችን እንዲታደጓቸው ሊታደጓቸው ካልቻሉ በዚህ ምክንያት ልታደግ አልቻልኩም ርዳታ ያስፈልገኛል ብለው እንዲጠይቁ የኢትዮጵያን ህዝብ እንዲጠይቁ የዓለምን ህዝብ እንዲጠይቁ እንዳንድ ተራ ሰው እንዳንድ ተራ ኢትዮጵያዊ እማጸኖታለሁ። እግዚአብሔር ይርዳዎት። ብዙ ሸክም እንዳለቦት ይገባኛል። እግዚአብሔር ጥበቡን ይስጦት። እግዚአብሔር የርሶን ልጆች በሰላም እንደጠበቀ በረሃ ውስጥ ዛሬ ከጉራ ፈርዳ ተሰደው የጅብ ጩኸት እያሸማቀቃቸው እናታቸው ጉያ የተጠለሉትን ህፃን ልጆችም እንዲታደጓቸው በእግዚአብሔር ስም እለምኖታለሁ። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ብርታቱንና ጉልበቱን ብልሃቱን እንዲሰጦት እጸልያለሁ። ዳኛቸው ተሾመ ከሎስ አንጀለስ ካሊፎርኒያ።